በፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል የኤምአርአይና የሲቲ ስካን የሕክምና መሳሪያዎች አገልግሎት ባለመኖሩ ለወጪና ለእንግልት መዳረጋቸውን ታካሚዎች ተናገሩ። ሆስፒታሉ የሕክምና መሳሪያዎችን እንዲያሟሉላቸውም ታካሚዎቹ ጠይቀዋል። ዘገባው የሰኢድ መሐመድ ነው። ጌታቸው ገደፋው ያቀርበዋል። ሕሙማን ካጋጠማቸው አካላዊና ስነ ልቦናዊ ህመም በተጨማሪ የህክምና አገልግሎትን ለማግኘት የሚከፍሉት ክፍያና ውጣ ውረድ ፈተና እየሆነባቸው መጥቷል። በተለይም የኑሮ ውድነቱ እየተባባሰ በመጣበት በዚህ ወቅት ችግሩን ከድጡ ወደ ማጡ ከቶታል። በመንግስት የጤና ተቋማት የህክምና መሳሪያዎች አለመሟላት ሕሙማን ወደ ግል የጤና ተቋማት ሄደው እንዲታከሙ ይገደዳሉ። በፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል የሚገኙ ሕሙማንም በሆስፒታሉ የሲቲ ስካንና የኤምአርአይ አገልግሎት ባለመኖሩ ለእንግል መዳረጋቸውን ተናግረዋል። ከመቄት ወረዳ ነው የመጣሁት እና ከዛ የገጠመኝ ራሴን ያመኝ ነበረ። እንደገና ደግሞ እግሬን እና እጄን ቀኝ እግሬና ቀኝ እጄን ሽባ አረገኝ እና ከዛ ላይ ይሄ ነገር ምንድን ነው እያልኩ እየሄድኩ ስለካ ትቢ ማነት ይሄ ግፊት እንደሆነ እያሉ ይለካሉ። ምን ይላሉ? ከይ ቀደም አላውቅም ምን የለብኝም እና እስቲ ሁለት ጊዜ ተመረመርኩኝ። መላው ሲጠፋኝ ወደዚህ መጣሁኝ። ጋሽ መስፍን ልጅ ነኝ። ያው እኔ እዚህ አሁን አባቴን እያስታመምኩ ነው። ግን ከሆስፒታሉ ላይ ብዙ ነገሮች ጎደሎች አሉት። አሁን እኛ ሲቲ ስካን ታዘዘ። ሲቲ ስካን ለማስነሳት ግን እንደ ራስህ እንትን ነው እንጂ የገጠሩ ሰው አሁን እንዴት ይታከማሉ ለብታስብ ከባድ ነው። እስከ 10,000 ብር ድረስ ለአንድ ሲቲ ስካን ይጠየቃል። ከዛ ውጭ ደግሞ ኤምአርአይም ከሆስፒታሉ አለመኖሩ ሲቲ ስካን አለመኖሩ ህብረተሰቡን ውጭ ላይ አንደኛ ለሌባ፣ ሁለተኛ ደግሞ ለተለያዩ ወጪ ነው እየጋለጠን ያለ። ኤምአርአይ አለመኖሩ እዚህም ያው ለተለያዩ ወጪ የሚያጋልጥ ብቻ ሳይሆን ሰዎች ተቀጥረው ይሄዳሉ። ተቀጥረው ከሄዱ በኋላ ላይመለሱ ይችላሉ። ምክንያቱም እነዛ ሰዎች 4 ወር 5 ወር የተቀጠረ ሰው አሁን አይመለስም፣ ይሞታል። ፋይድ የለም በጥ ነው እና ያው እዚህ መሳሪያ ስለሌለ በውጭ ልከውኝ ያው ብርሽኝ ነው እንኳን አንድ ቦታ 7,800 ብር አስከፈሉ። አንድ ቦታ 2,400 ብር፣ አንድ ቦታ ደግሞ እኔ ካርዲቱን ታልጣሏት 800 ብር። ሆስፒታሉ የሕክምና መሳሪያዎችን በማሟላት የደረሰባቸውን ወጪና እንግልት እንዲቀርፍላቸውም ጠይቀዋል። ህብረተሰቡ በዚህ ምክንያት አሁን ለምን እንገላታል? አሁን ለምሳሌ እሱን ኳስ ነሽ ተብዬ ብሄድ እንዴት አድርጌ ይዤ እሄዳለሁ? ኢኮኖሚካሊ በጣም ትልቅ ውድቀት የሚያመጣ ነገር ነው የሚገጥመውና እሱን ማስተካከል የሚቻልበት ደረጃ ቢኖር፣ ከዛ ውጭ የማራየውን በተመሳሳይ ሁኔታ ከሲቲ ስካኑም ቢስተካከል፣ ባለሙያም ከሆነ ጥረት ያለው ባለሙያ መቅጠር፣ ማቴሪያልም ከሆነ ማቴሪያሉ ቢሟላ። ምክንያቱም አሁን ትንሽ ነገር ልትሆን ትችላለች እኮ ግን ብዙ ወጪ ታስወጣለች ለሌላው ለህብረተሰቡ፣ እና እሱ ማስተካከል የሚቻልበት ደረጃ ላይ ቢደረስ ብዬ ነው የምለው። በሆስፒታሉ የሚገኙ የራዲዮሎጂ ባለሙያዎች የህክምና መሳሪያዎቹ ባለመሟላታቸው በህሙማን ላይ ችግር መፍጠሩን አልደበቁም። ሲቲ ስካን እስካሁን እንግዲህ ፋንክሽናል ባለመሆኑ ወይም ብልሽት በማጋጠሙ ያው ደንበኞቻችን ከውጭ ነው የሚሰሩትና ለእንግልት የሚያጋጥማ ሁለተኛ ትራንስፖርትም ችግር አለው እና መጀመሪያ ከኛ ኢመርጀንሲ ነው የሚገቡት። ከዛ እንደገን ከዚህ ወረቀት ይዘው ነው ወደ ግል ወይም ሌላ ቦታዎች ሄደው የሚያሰሩት እና ለሌባ የሚጋለጣሉ። ሁለተኛ ኮስቲንግ ነው ውጭ ላይ ያለው እንትኑ፣ መድኃኒቶችም እንደዚሁ የማሽኖች እንትንም። በዚህ ፔሽንቶቻችን በጣም እየተንገላቱ ነው። የሲቲ ስካን ማሽን ለኦልሞስት ለአንድ አመት ተበላሽቶ የቆየ ቢሆን መሆኑ ይታወቃል እና ደንበኞቻችን አንደኛ ከወጪ አንጻር፣ ሁለተኛ ከትራንስፖርት አንጻር በጣም ተንገላተው ወይም በጣም ሲሰቃዩ ቆይተዋል።